የሐዋርያው ጳውሎስ መልእክት ወደ ቲቶ በአዲሱ መደበኛ ትርጉም ምዕራፍ 1 የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት ዕውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ እምነቱና ዕውቀቱ የተመሰረቱትም የማይዋሽ አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱ በወሰነውም ጊዜ በአዳኛችን በእግዚአብሔር ትእዛዝ ለኔ አደራ በተሰጠኝ ስብከት በኩል ቃሉን ይፋ አደረገ። የጋራችንም በሆነው እውነተኛ እምነት ልጄ ለሆነው ለቲቶ ከእግዚአብሔር አብ ከአዳኛችንም ከክርስቶስ ኢየሱስ ጸጋና ሰላም ይሁን። አንተን በቀርጤስ የተውሁህ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩህ መሰረት በየከተማው ሽማግሌዎችን እንድትሾም ነው። ሽማግሌ ነቀፋ የሌለበት የአንዲት ሚስት ባል፣ ልጆቹም አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁን። ኤጲስቆጶስ የእግዚአብሔር ሥራ ባላደራ እንደመሆኑ የማይነቀፍ ሊሆን ይገባል። ይኸውም ትምክህተኛ፣ ግልፍተኛ፣ ሰካራም፣ ጨቅጫቃና ተገቢ ባልሆነ መንገድ ለጥቅም የሚኖር ሊሆን አይገባም። ከዚህ ይልቅ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ራሱን የሚገዛ፣ ቅን፣ ቅዱስና ጠንቃቃ ሊሆን ይገባል። ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህንኑ ትምህርት የሚቃወሙትን ይወቅስ ዘንድ እንደ ተማረው በታመነ ቃል የሚጸና መሆን አለበት። አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና፣ በተለይ እነዚህ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ተገቢ ነው። ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸውና። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ወዳሞች ናቸው ብሏል። ይህ ምስክርነት እውነት ነው። ስለዚህ አጥብቀህ ገስጻቸው። ይኸውም ትክክለኛ እምነት እንዲኖራቸውና የአይሁድን ተረት ወይም ከእውነት የራቀውን ሰዎች ትእዛዝ እንዳያደምጡ ነው። ለንጹሃን ሁሉም ነገር ንጹህ ነው። ለርኩሳንና ለማያምኑ ግን ንጹህ የሆነ ምንም ነገር የለም። እንዲያውም አምሯቸውና ህሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ሥራ የማይበቁ ናቸው። ምዕራፍ 2 አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። አረጋውያን፣ ጭምቶች፣ የተከበሩ፣ ራሳቸውን የሚገዙና በእምነት በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። እንዲሁም አሮጊቶች በአኗኗራቸው የተከበሩ እንዲሆኑ በጎ የሆነውን የሚያስተምሩ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ አስተምራቸው። እንዲህ ከሆኑ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይችላሉ። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሃን፣ በቤት ውስጥ በሥራ የተጠመዱ፣ ቸሮች፣ ለባሎቻቸው የሚገዙ እንዲሆኑ ያስተምሯቸው። እንዲሁም ወጣት ወንዶች ራሳቸውን እንዲገዙ ምከራቸው። በማንኛውም ነገር መልካም የሆነውን ነገር በማድረግ ራስህን አርአያ አድርገህ አቅርብላቸው። በምታስተምራቸው ትምህርት ጭምተኝነትን፣ ቆም ነገረኝነትን፣ የማይነቀፍ ጤናማ አነጋገር አሳይ። ይኸውም ተቃዋሚ ስለ እኛ የሚናገረውን መጥፎ ነገር በማጣት እንዲያፍር ነው። ባሮች ለጌቶቻቸው በማንኛውም ነገር እንዲገዙ፣ ደስ እንዲያሰኟቸው፣ የአጸፋ ቃል እንዳይመልሱላቸው አስተምር። አይስረቁ። ይኸውም በሁሉም መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ
فصوم تاماي مهوناچون اندياس مسكرو نو دنات يميگنيبت يا اغزيابيهر صگا لسوت هولو تگلطوالنا يهم صگا بهاطيات منورننا علماي منيوتن كدن باهونو زمن راساچنن بمگزاتنا بصدق باونتنيا منفساي هيوت اندننور ياستمرنا يهم يتباركه تسفاچن يهونون የታላቁን አምላካችንንና ያዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዥን መልካም የሆነውን ለማድረግ የሚተጋውን የርሱ የሆነውን ህዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል። እንግዲህ ለታስተምር የሚገባህ እነዚህን ነው። በሙሉ ስልጣን ምከር ገስጽም ማንንም አይናቀ مقراف سوست سووش لغجوش نا لبال سلطانات اندي قزو اندي تاززو نا ملكامي هونوون هلو لما درق زگجون دي هونو اساس باچو اندي هم بماننم لاي كفون داين ناگرو سلاماويان اندي هونو لسووشم كهلو كلب يمنجة تهتن نا اندي اسا يو اس گنز باچو قدم مسيل انيا راسا چن ماستوالي قدلن يمان نتاززز የተታለልን ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርሳችን እየተጠላላን በክፋትና በመቀኝነት እንኖር ነበር። ነገር ግን ያዳኛችን የእግዚአብሔር ቸርነት ፍቅሩ በተገለጠ ጊዜ ስላደረግነው የጽድቅ ሥራ ሳይሆን ከምህረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንም መንፈስ እግዚአብሔር በአዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። ይኸውም በጸጋው ጸድቀን የዘላለምን ሕይወት ተስፋ ይዘን ወራሾች እንድንሆን ነው። ይህም የታመነ ቃል ነው። በእግዚአብሔር ያመኑቱ መልካምን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ ነዚህን ነገሮች አስረግጠህ እንድትናገር ፈልጋለሁ። ይህ መልካምና ለማንኛውም ሰው የሚጠቅም ነው። ነገር ግን ከንቱ ከሆነ ክርክርና ከትውልድ ሐረግ ቆጠራ ከጭቅጭቅና ስለ ህግ ከመነሳ ጠብራቅ ይህ ዋጋቢስና ከንቱ ነውና መከፋፈል የሚያመጣን ሰው አንድ ጊዜ ምከረው ለሁለተኛ ጊዜ አስጠንቅቀው ከዚያ ካለፈ ከርሱ ጋር አንዳች ነገር አይኖር። እንዲህ አይነቱ ሰው የሳተና ኃጢያተኛ ነው። ራሱንም እንደሚኮነን ወቅ አርጢሞንን ወይም ቲኪቆስን ወደ አንተ እንደላኩ እኔ ወዳለሁበት ወደ ኒቆፕሊዮን ለመምጣት የተቻለህን ሁሉ አድርግ። ክረምቱን በዚያ ላሳልፍ ወስኛለሁ። ህጋዋቂውን ዜማስንና አፕሎስን በጉዟቸው ለመርዳት የተቻለህን ሁሉ አድርግ። የሚያስፈልጋቸውንም ሁሉ አሟላላቸው። ከእኛ ወገን ለሆኑት ለእለት የሚያስፈልጋቸውን እንዲያገኙና ኑሯቸውን ፍሬ የሌለው እንዳይሆን ለመልካም ሥራ መትጋትን ይማሩ ዘንድ ይገባቸዋል። ከእኔ ጋር ያሉት ሁሉ ሰላምታ ያቀርቡላችኋል። ከእምነት የተነሳ ለሚወዱን ሰላምታ አቀርቡልን። ጸጋ ከሁላችሁ ጋር ይሁን።